የመደመር ትውልድ አብይ አህመድ። የፓራዳይም ለውጥና የትውልድ አፈጣጠር ምድር የፀሐይ ስርዓት ማዕከል ናት የሚለው ነባር አመለካከት ኒኮላስ ኮፐርኒከስ እስኪሽረው ድረስ በየዘመኑ የነበሩ ብዙ ጥናቶችን የቀረጸ የሳቤ መሰረት ነበር። የኮፐርኒከስ ለውጥ እስኪመጣ ድረስ በዘርፉ የሚያጠኑ ተመራማሪዎች ምድር የፀሐይ ስርዓት ማዕከል ናት የሚለውን ፓራዳይም መሰረት አድርገው ጥናታቸውን ይከውኑ ነበር። በየዘመኑ የነበሩ ፓራዳይሞችና አተያዮች በዘመኑ የነበሩ ትውልዶችን ያነጻሉ። መነሻው ከጥቂቶችም ይሁን ከብዙሃን ጊዜው የደረሰ ሐሳብ ትውልድን ይቀርጻል። ለዚህም ነው ጊዜ እንደሰጠው ሐሳብ ጉልበተኛ ኃይል የለም የሚባለው። ለምሳሌ ማርክሲዝም ከነዚህ ተጽዕኖ ፈጣሪ እሳቢዎች መካከል አንዱ ነው። ካርል ማርክስ በጀርመን የተወለደ በፈረንሳይና በቤልጂየም የህይወቱን የተወሰኑ እድሜዎች ያሳለፈ ግለሰብ ነበር። ነገር ግን ማርክስ በደረሰበት ፈረንሳይ ካገኘው ጓደኛው ጋር የጻፈው ዘ ኮሚኒስት ማንፌስቶ ጽሑፍና ፍልስፍናው ብዙ ትውልዶችን የቀረጸ አብዮቶችን ያቀጣጠለ ነው። በአንዲት ትንሽ ክፍል ውስጥ የከተባቸው ጽሑፎች ሀገርን ተሻግረው ውቅያኖሶችን አቋርጠው በአውሮፓ፣ በአፍሪካ ሀገራችንንም ጨምሮ በአሜሪካ በሲያና በሌሎች አካባቢዎች ትውልዶች ያነገቧቸው ዓላማዎች የተግባቡባቸው ቋንቋዎችና የተጓዙባቸው መንገዶች ለመሆን በቅተዋል። ታሪካዊ ሁነቶች ፓራዳይምን ይፈጥራሉ፣ በተቃራኒውም ፓራዳይም ታሪካዊ ሁነቶችን ይፈጥራል። አንዳንድ ጊዜ ታሪካዊ ክስተቶች ነባር የእሳቤ ማዕቀፍን ለመለወጥ ያስገድዳሉ። አዳዲስ ክስተቶችን በነባሩ የእሳቤና የአካሄድ ማዕቀፍ ለመመለስ ሳይቻል ሲቀር የፓራዳይም ለውጥን ይገፋል። ለአዳዲሶቹ ሁነቶች አዲስ ምላሽን የምንሰጥበት መንገድ የእሳቤና የምልከታ ማዕቀፍ ይፈልጋል። ፓራዳይም ዓለምን የመመልከቻ መንገድ ወይም መነጽር ነው። ዓለም የሆነችው ወይም መሆን ያለባት ይሄ ነው ብሎ የሚያስቀምጥ ችግሮችን የምንረዳበት እንዲሁም ምላሽ የምንሰጥበት የእሳቤ ማዕቀፍ ነው። የእሳቤ ማዕቀፉ ለችግሮች ምላሽ ለመስጠት ሳይችል ሲቀር የፓራዳይም ለውጥን ይገፋል። የፓራዳይም ለውጥ ደግሞ ትውልድ የሚመለከትበት መነጽርን እንዲሁም ሀገራዊ የፖለቲካ የኢኮኖሚና ማህበራዊ ስሪቱን ጭምር ይለውጣል። በሀገራችን ሶሻሊዝም መዳኛችን ብቸኛው መንገድ ነው የሚለው የፓራዳይም ለውጥ ንጉሳዊ ስርዓትን ያፈረሰ፣ የመሬት ስሪትን የቀየረ፣ የአኗኗር ዘይቤን የለወጠ፣ የፖለቲካ አካሄዳችንንና ሌሎች ጉዳዮችን ጭምር ያናወጠ ነው። የፓራዳይም ለውጥ ዓለም የሚሰራበትን እንዲሁም ትውልድ የሚያስብበትን መንገድ ይለውጣል። ካፒታሊዝም የፈጠረውን ስርዓት ለመለወጥ በሚታልም መልኩ የማርክሲዝም ፓራዳይም ብቅ ብሏል። የማርክሲዝም እሳቤ መልሶ ደግሞ ብዙ ታሪካዊ ሁነቶችና ለውጦች እንዲፈጠሩ ምክንያት ሆኗል። በዓለም ላይ የተቀጣጠሉ ብዙ አብዮቶችና ለውጦች የዚህ እሳቤ ጥንስስ ናቸው። ማርክሲዝም በዚህ አይነት ሁኔታ ብዙ ትውልዶችን በየሀገሩ የቀረጸና አብዮታዊ ያደረገ ነው። ፖለቲካዊ ስርዓቶች የሀሳብ ውጤቶች ናቸው። የፖለቲካ ፓራዳይም የፖለቲካ ቡድኖችና ግለሰቦች የተሻለው የፖለቲካ ስርዓት እንዴት ሊፈጠር ይችላል የሚለውን ጥያቄ የሚመልሱበት አጠቃላይ የእይታ ማዕቀፍ ነው። ይሄ ማዕቀፍ የተሻለ ስርዓትን ለመፍጠር ፖለቲካ እንዴት ይመራል፣ በፖለቲካ ውስጥ እንዴት መንቀሳቀስ አለብን፣ ችግሮችን እንዴት እናልፋቸዋለን የሚሉ ጉዳዮችን የሚወስን አጠቃላይ ማዕቀፍ ነው። በዚህ ማዕቀፍ ስርዓቶች ይፈጠራሉ ወይም ይከስማሉ፣ ይጠነክራሉ ወይም ይሰበራሉ። እነዚህ ስርዓቶችም በሁለት አይነት የለውጥ ሂደቶች የተወጠሩ ናቸው። የመጀመሪያው የፖለቲካ ድርጅት ነው። የፖለቲካ ድርጅት በፖለቲካ ስርዓት ውስጥ የሚከሰት አዎንታዊ ለውጥ ነው። ሁለተኛው የፖለቲካ መፋለስ ሲሆን መነሻው ከውስጥም ይሁን ከአካባቢው ስርዓቱ ድጋፍን መገንባት ሲያቅተው የራሱን ሂደት መቆጣጠር ሳይችልና አንድነቱን ማስጠበቅ ሲሳነው የሚፈጠር ነው። ስርዓቱ የቆመበትና የሚመራበት የሀሳብ ማዕቀፍ ውስጣዊና ውጫዊ ለውጦችን ተቋቁሞ ድጋፍን ማመንጨት ሲያቅተው በስርዓቱ ውስጥ መፋለስን ይፈጥራል። የፖለቲካ ፓራዳይም ጥንካሬውና ዘላቂነቱ የሚወሰነው ፈተናዎችን ተቋቁሞ የፖለቲካ ስርዓትን ወደ መደራጀት በመውሰዱ ነው። አንድ የፖለቲካ ፓራዳይም ለስርዓቱ ጥንካሬን ለማምጣት በስርዓቱ ላይ የሚፈጠሩ ተጽዕኖዎች በቂ ምላሽ መስጠትና መቋቋም የሚችል መሆን አለበት። መቋቋም ለሚለው ተጽዕኖ ምላሽ መስጠትና አመልካች ነው። እነዚህ ተጽዕኖዎች ውስጣዊም ውጫዊም መነሻ ሊኖራቸው ይችላል። ከስርዓቱ ውስጥ ይነሱ፣ ከስርዓቱ ውጭ ከባቢ የፖለቲካ ስርዓቱ መደራጀት ወይም መፋለስ የሚመሰረተው አሉታዊ ለውጦችን ለመቋቋም ባለው አቅም ላይ ነው። ይሄ ማዕቀፍ ለችግር የመፍትሄ አቅጣጫ መጠቆም ሳይሆን ሲቀር እንዲሁም ወደ ተሻለ ስርዓት ማደግ ሲያቅተው ለፓራዳይም ለውጥ ወይም ለአዲስ ፓራዳይም መምጣት በር ይከፍታል። ከውስጥና ከውጭ ለሚነሱ ለውጦችና ፈተናዎች ምላሽ መስጠት ወይም መቋቋም ያልቻለ የፖለቲካ ስርዓት ይሻግታል። የፓራዳይም ለውጥ ማምጣት ካልተቻለ ወይም በነባሩ ፓራዳይም መቀጠል ካልተቻለ የስርዓት መናወጥ ይመጣል። ስርዓት ወደ ሻጋታ እንዳይሄድ ለተፈጠሩ ውስጣዊና ውጫዊ ፈተናዎች ምላሽ የሚሰጥ የፓራዳይም ለውጥ ማምጣት ያስፈልጋል። የፓራዳይም ለውጥ መነሻዎች ወይም ገፊ ምክንያቶች ውስጣዊና ውጫዊ ለውጦች ወይም ፈተናዎች ናቸው። እነዚህ ሀገራዊ ፈተናዎችና ለውጦች እንዲሁም ዓለም አቀፋዊ ፈተናዎችና ለውጦች በነባሩ ፓራዳይም የእሳቤ ክፍተቶች ምክንያት መቋቋም ሳይቻል ሲቀር የፓራዳይም ለውጥ ማምጣት የግድ ይላል። ምክንያቱም በነባሩ ፓራዳይም ሀገር መምራት የማይቻልበት ደረጃ ሲደረስ የአዲስ ፓራዳይም አስፈላጊነት ጎልቶ ይወጣል። በዚህም አዲስ ፓራዳይም ይወለዳል፣ ይጠናከራል። ማህበረሰብ የጋራ ሴትና አዲስ ጠባይ ወደ መቅረጽ ደረጃ ይደርሳል። ትውልድ የተቀራራቢ ሴት ተጋሪዎች ስብስብ ነው። በጃፓን ኒው ብሪድ ጄኔሬሽን ተብሎ የሚጠራው የድህረ ፈተና ትውልድ አለ። በ1960ዎቹ የተወለደው ይህ ትውልድ በጃፓን ጠንካራ የኢኮኖሚ ጊዜ የተወለዱ ናቸው። ጦርነትንና ከጦርነት በኋላ የነበሩ መንገራገጮችን አላዩ። ዩኒቨርሲቲን የተቀላቀሉትም የሀገሪቱ የተማሪዎች እንቅስቃሴ የከፍተኛ ትምህርት ተቋማትን ንጦ ከረጋ በኋላ ነው። ይህንንም ተከትሎ የዚህ ትውልድ አባላት በአብዛኛው ለፖለቲካ ፍላጎት የሌላቸው፣ ተሳትፏቸው የቀነሰ፣ የህይወት ውጣ ውረድን መቋቋም የማይችሉና በቶሎ ተስፋ የሚቆርጡ ናቸው። ፍንዳታው ትውልድ ወይም ቤቢ ቡመርስ የሚባሉት ደግሞ ከዚህ በተቃራኒ የፈተናው ዘመን ትውልድ ናቸው። ምንም እንኳ ፍንዳታው ትውልድ የሚለው ሀሳብ ምንጩ ከምዕራብ ቢሆንም ከሁለተኛው የዓለም ጦርነት ማግስት የተነሳውን ልጆች የመውለድ ማዕበል ተከትሎ ጥቅም ላይ የዋለ ሀረግ እንደመሆኑ በዓለም ላይ ብዙ ሀገራት ይህንን ትውልድ ለመጥራት ይጠቀሙበታል። የጃፓን ፍንዳታ ትውልድ አባላት የተወለዱት ሁለተኛው የዓለም ጦርነት እንዳበቃ ከ1947 እስከ 1949 እንደ አውሮፓውያን አቆጣጠር በነበረው የኢኮኖሚ እጥረት ውስጥ ሲሆን ያደጉት የጃፓን ኢኮኖሚ እየጠነከረ በመጣበት ጊዜ ነው። ዩኒቨርሲቲ የገቡት የተማሪዎች እንቅስቃሴ ውጥረት ከፍተኛ ደረጃ በደረሰ ጊዜ ነው። የዚህ ትውልድ ፖለቲካዊ ተሳትፎና በፖለቲካ ውስጥ ያለው እንቅስቃሴ ጠንከር ያለ ነው። በየዘመኑ የነበሩ ክስተቶችና ለውጦች እንዲሁም ተጽዕኖ ፈጣሪ ፓራዳይሞች ትውልዶችን የተለያየ የጠባይና የእሴት ቅርጽ ይሰጧቸዋል። ትውልድ ከሚያልፍባቸው ተመሳሳይ ለውጦችና ከዘመኑ ፓራዳይሞች የተነሳ የአንድ ትውልድ አባላት ከሌላው ትውልድ አባላት የተለየ ተቀራራቢ ጠባይ ያንጸባርቃሉ። ትውልድ በዘመኑ በሚፈጠሩ ሀገራዊና ዓለም አቀፋዊ ሁኔታዎች የሚያልፍ ከመሆኑ ጋር ተያይዞ ለዚህ ሁኔታዎች በሚሰጠው ምላሽ ተመሳሳይ ጠባይና እሴት ያዳብራል። በጃፓን የኢኮኖሚ ለውጡና ፈጣኑ የቴክኖሎጂ እድገት ቀድሞ የነበረውን የቤተሰባዊነት እሴት እያላሸቀ መጥቶ የግለኝነት ጠባይ የአዲሱ ትውልድ ነጸብራቅ እንዲሆን አድርጓል። በአሜሪካም ውስጥ የሊበራል ርዕዮተ ዓለም እንዲሁም ፈጣን የቴክኖሎጂ ለውጦች ማህበረሰቡ ከትውልድ ትውልድ ይበልጥ ግለኝነትን የሚያንጸባርቅ እንዲሆን ከፍተኛ አስተዋጽኦ አድርጓል። እነዚህ ተመሳሳይነት ያላቸው ጠባያት ሀገር ለመገንባትና ለማጠንከር ትልቅ አቅም አላቸው። የየዘመኑ ትውልድ የእሴቶች ድምር ውጤት ነውና የትውልዱ እሴት አብሮነትን የሚያንጸባርቅ ወይስ በመራራቅ ላይ የተመሰረተ የሚሉት ጥያቄዎች በሀገር ላይ የራሳቸው ተጽዕኖ አላቸው። ጠንካራ የሥራ ባህል ወይም ሥራን መናቅ፣ እርስ በእርስ መከባበር ወይንም መናናቅ፣ የዓላማ ቁርጠኝነት ወይም በቀላሉ ተስፋ መቁረጥ በሀገር ላይ ልዩነት የሚያመጡ ትውልዳዊ እሴቶች ናቸው። ዜጎች የሚኖራቸው እሴት እንደ ሀገር ለሚኖር ስኬት ቁልፍ ነው። እሴቶች ከፓራዳይም የሚመነጩና በድርጊቶች ላይ ተጽዕኖ የሚያደርጉ በሕይወት ውስጥ ቁልፍ ጉዳዮች ናቸው። ድርጊቶች ደግሞ እንደ ግለሰብም ይሁን እንደ ሀገር ስኬታማነትን ይወስናሉ። በመሆኑም ሀገራት ራሳቸውን ለማጠናከር በማሰብ የትውልድ እሴት ግንባታ ላይ ትኩረት አድርገው ይሰራሉ። የትምህርት ስርዓት፣ ሚዲያ፣ ቤተሰብ፣ ብሔራዊ አገልግሎትና የኪነ ጥበብ ኢንዱስትሪው ትውልድን የጠንካራ ወይም የደካማ እሴት ባለቤት ለማድረግ ዋነኛ ከሚባሉ አማራጭ መንገዶች የሚጠቀሱ ናቸው። በደቡብ ኮሪያ ብሔራዊ አገልግሎትና ጠንካራ የትምህርት ስርዓት ከፍተኛ የመከባበር እሴት በትውልዶች ውስጥ እንዲዳብር አድርጓል። የትውልድ ቅብብሎሽ ገመድና የትውልድ ትስስር ክፍተት። ቻይና የአሁኑ ጥንካሬዋ የማኦ ትውልድ ውጤት ብቻ አይደለም፣ የነ ዴንግ ትውልድ ለውጥ፣ የነ ዢ ትውልድ ተአምር ጭምር ነው። የቻይና የዛሬ ጥንካሬ ምንጮች እነዚህ ናቸው። ይሄ የአሁኑ የቻይና ስኬት ደግሞ የቀጣይ ቻይና የስኬት ጉዞ ማረጋገጫ አይደለም። ጥንካሬው እንዲቀጥል ቀጣይ ትውልድ በተጣለበት መሰረት ላይ የተለያዩ ፈተናዎችን በመቋቋም ተጨማሪ ውጤቶችን የሚያመጣ መሆን አለበት። ይሄ ካልሆነ ግን ከታላላቅ ስልጣኔዎቻቸው በኋላ የወደቁ ሀገራትን ታሪክ መድገም አይቀሬ ነው። የቻይና ሀገራዊ ጥንካሬ የተመሰረተው በትውልዳዊ መወራረስና ቅብብሎች ላይ ነው። የማኦ ቻይና በመንግስት መርና በህብረተሰባዊነት ፖለቲካ፣ ኢኮኖሚ ሀገር ለመገንባት ለማጠንከር የሞከረ ነው። የዴንግ ሪፎርም ደግሞ የመንግስት መርነትና ህብረተሰባዊነት ላይ የተመሰረተው ፓራዳይም እዚህ ጋር ያበቃል ብሎ የቀደሙ አካሄዶችን ሁሉ አፍርሶ በአዲስ አካሄድ የተካ አይደለም። ይልቁንም ድክመቱን አርሞ አዳዲስ ማጠናከሪያዎችን ያመጣ ነው። የነበረው አካሄድ ተጨማሪ ጥንካሬዎችን በሚፈጥር መልኩ ኢኮኖሚውንና ፖለቲካውን ወደ ውጭና ወደ ውስጥ ከፈት አደረገ። አሁን ላይ ያለው የጂ እሳቤም ቢሆን የቀደሙትን ሰብሮ የጀመረ ሳይሆን አዳዲስ ጥንካሬዎችን ፈጥሮ ቻይናን ወደ ሌላ ከፍታ ለማሻገር አልሞ የተነሳ ነው። የሀገር ግንባታ የዘመናትና የማያልቅ የትውልድ ቅብብሎሽ ውጤት ነው። ሀገር የትውልዶች ተሰስር ውጤት ናት። የትውልድ ቅብብሎሽ ሲባል በትውልዶች መካከል በሚኖር ጠንካራ ተግባቦት የሚፈጠር የጠንካራ ሴት መወራረስ ነው። በዚህ አይነት መንገድ መልካም ያልሆኑ ሴቶች እየታረሙ ጠንካራ ሀገራዊ ሴቶች ከትውልድ ወደ ትውልድ እየተሻገሩ ዘመኑን እየዋጁ ሲሄዱ ሀገር እየጠነከረ ይመጣል። ትውልዶች የሚያልፉበት ሀገራዊና ዓለም አቀፋዊ ሁኔታ የተለያየ ከመሆኑ የተነሳ በትውልዶች መካከል የሚኖር ልዩነት አይቀሬ ነው። አልፎ አልፎም ልዩነቱ ወደ ተቃርኖና የለየለት ጠላትነት ሊለወጥ ይችላል። በትውልዶች መካከል ያለውን ልዩነት ተረድቶ ለማስማማትና ለማቻቻል ለመሞከር በትውልዶች መካከል የተሰስር ክፍተት ይፈጥራል። ይሄ የትውልድ ተሰስር ክፍተት እየሰፋ ሲሄድ በሀገር ጥንካሬ ላይ አሉታዊ ተጽዕኖ ይኖረዋል። በቀደመውና በተተኪው ትውልድ መካከል ያለው የሴትና የባህሪ ልዩነት እጅግ የሰፋ ሲሆን በማህበረሰብ መካከል የጥቅም ግጭት በመፍጠር አፍራሽ ሀገራዊ ሁኔታን ይፈጥራል። አንዱ የአንዱን ሁኔታ የሚገነዘብ ሳይሆን ተተኪው የቀደመውን አምርሮ የሚጠላ የቀደመው ተተኪውን የሚያጠለጥል በመሆኑ ባለው ላይ የመገንባት ሳይሆን የማፍረስ ባህል እንዲፈጠር ያደርጋል። በሀገራችን የንጉስና የመኳንንቱ ትውልድ የተማሪዎችን ትውልድ ጥያቄና ፍላጎት በሚገባ እንዳላዳመጠው በብዙዎች ዘንድ ይታመናል። ከዚያም ባሻገር የጥያቄዎቻቸውን ጥንካሬ የመገንዘብ ፍላጎት ብቻ ሳይሆን የመረዳት ደረጃው አናሳ እንደነበረ ይገለጻል። በተመሳሳይ የተማሪዎቹም ትውልድ የንጉሱንና የመኳንንቱን ትውልድ አካሄድና ውጤቶች አልተመለከቱም እየተባሉ ወቀሳ ይሰነዘርባቸዋል። ከመልሱም ይልቅ ለጥያቄው ከፍ ያለ ቦታ ተሰጥቶት ነበር። ከውጤቱ ይልቅ ሩዮት ዓለሙ ቦታ ይዞ ነበር። በዚህ ተነሳ የዚያ ዘመን ትውልድ የፈጠረው አብዮት ሀገር የተሻለ ጥንካሬ እንዲኖራት ሳይሆን የከፋ የህልውና ጥያቄ ጉዞ ውስጥ እንድትዳክር ለማድረጉ ብዙዎች የመከራከሪያ ነጥብ ያነሳሉ። የመከራከሪያ ነጥቦቹ ትክክለኛነት ምንም ይሁን ምን ከሁለቱ ትውልዶች ያልተግባባ ፍትጊያ የምንረዳው አንድ ሀቅ ቢኖር በትውልድ መካከል የሚኖር ተግባቦት፣ መደማመጥና መቻቻል ከአፍራሽ ሂደት ለመውጣትና ጠንካራ ሀገር ለመገንባት እጅግ አስፈላጊ እንደሆነ ነው። ከአንድ ትውልድ ተሻጋሪ ሆነው የሚቀጥሉ ጠባዮችና ልማዶች ሀገራዊ ሴቶች ይሆናሉ። ሀገራዊ ሴቶች በትውልዶች ውስጥ የማይቀያየሩ የትናንትም የዛሬም ትውልድ መገለጫና ማንነት ናቸው። ሀገራዊ ሴቶችና ባህሎች የሚፈጠሩት በትውልድ ቅብብሎሽ ውስጥ ነው። በትውልድ ቅብብሎሽ ውስጥ የጠባይና የባህል መወራረስ አለ። ለምሳሌ ሀገርን ከጠላት መከላከል በየዘመናቱ የነበሩ ኢትዮጵያውያን የጋራ መገለጫ ነው። በየትውልዱ ሀገራችን ኢትዮጵያ የጠላት ወረራና የህልውና አደጋ ይገጥማታል። ነገር ግን ሁሉም ትውልድ ጠላትን መክቶ ሀገር ሳትደፈር ለቀጣይ ትውልድ አስተላልፏታል። ይህም ሀገራችን በዓለማችን ተደፍረውና በጦር ግንባር ተሸንፈው ከማያውቁ ጥቂት ሀገራት ተርታ እንድትሰለፍ አድርጓታል። በሌላ በኩል ደግሞ ተቻችሎ የመኖርና እንግዳ ተቀባይነት በሀገራችን የብዙ ትውልድ ዘመን ያስቆጠረው እሴት ቢሆንም አሁን ባለበት ዘመን ግን የውጭ እንግዳ ይቅርና የገዛ ወገናችንን እንኳን ለመቀበል እየተሳነን መጥተናል። የዘር ሃይማኖትና የፖለቲካ አተያይና የግል ፍላጎታችንን አሸንፈን አዲስ ትውልዳዊ መፍትሄን ካላበጀን ያጋጠመንን የህልውና ፈተና ለማለፍ ብዙ ተግዳሮቶች ይጠብቁናል። ትውልድ አብሮ የተገመደና የተቋጠረ ብቻ ሳይሆን እንደ ወንዝ ሳይቋረጥ የሚፈስ የዘመንና የክስተት ውጤት ነው። ሊሸከሙትና ሊሻገሩት የማይችሉትን የምልከታ መነጽሮቹን አውልቆና የአተያይ አድማሱን አስፍቶ የራሱን ፈተና በማሸነፍ ለሚቀጥለው ትውልድ የተሻለ ሀገርን ማስረከብ የዚህ ትውልድ ጊዜ የማይሰጥ የቤት ስራ ነው። ምዕራፍ 2 የዘመናዊት ኢትዮጵያ ትውልዶች ፍጥረትና ስንኝት እውን እሳት አመድን ወለደ እሳት አመድን ወለደ የሚለው ሀገረኛ ብሂል ነባሩ ትውልድ አዲሱን ትውልድ ለመውቀስ የሚጠቀምበት የተለመደ አገላለጽ ነው። በትውልድ መካከል ካለው ልዩነት የተነሳ ነባሩ ትውልድ አዲሱን ትውልድ ባህሪና አሻራ ለመቀበል የሚቸገርበት ሁኔታ ውስጥ ሲገባ ወይም ከአዲሱ ትውልድ ጋር በቀላሉ መላመድ ሲቸገር አዲሱን ትውልድ መተቸቱ የሚጠበቅ ነው። በአዲሱም ትውልድ ዘንድ በአንድ በኩል የቀደመውን ትውልድ ስራዎችና አሻራዎች የማናናቅና ኋላ ቀር አድርጎ የመውሰድ በሌላ በኩል ደግሞ የቀደመውን ትውልድ ስራዎች አጋኑና የማይለወጡ አድርጎ የማየት ወይም ያልኖረውን ያለፈ ህይወት የመናፈቅ ዝንባሌዎች ይስተዋላሉ። የትውልድ አሻራዎችን፣ ጥንካሬዎችንና ድክመቶችን በልካቸው ተመልክቶ ከእያንዳንዱ ትውልድ ተገቢውን ትምህርት መቅሰም አስፈላጊና ጥንቃቄ የሚፈልግ ጉዳይ ነው። ይህንን ለማድረግ ዋናው ፈታኝ ጉዳይ ደግሞ ነገረ ትውልድ ከታሪክ አጠናንና አረዳድ ጋር የተቆራኘ መሆኑ ነው። የታሪክ ጥራት የሚወሰነው ደግሞ ከሰሪው ማንነት ይልቅ በተራኪው ሙያዊ ብቃትና የተረካ መክንዩ ላይ ነው። ታሪክ ሰሪ ሰው ከትላንት ስኬቱና ስህተቱ የሚማርበትና ወደ ነገ ወደፊት ለመፈንጠር የሚጠቀምበት የጥናት ዘርፍ መሆኑ ቀርቶ የርዕዮተ ዓለም ክርክሮች ማስረጃና ማጣፈጫ ቅመም ተደርጎ ሲወሰድ ብዙ ችግሮች ይፈጠራል። በመሰረቱ ርዕዮተ ዓለም ነገን ለመቅረጽ የሚደረግ የሐሳብ ሙግት ቢመስልም በብዙ ጉዳዮች ላይ ወደ ኋላ የማጠንጠንና በሂደትም ዋናውን ጉዳይ ትቶ የታሪክ ጥናትና መልክ እየያዘ መምጣቱን ማስተዋል ይቻላል። ከማርክሲዝም ርዕዮተ ዓለም መምጣት ጋር ተያይዞ የቀደመ የሰው ልጆችን ሕይወት ከዛሬና ከነገው ጋር አያይዞ ለመተንተን የሚሞክሩ ፈላስፋዎች፣ ፖለቲከኞችና ማህበራዊ ሳይንቲስቶች ወደ ታሪክ ጥናት ተስበው መግባታቸው ይህንን ሀቅ በሚገባ ያሳያል። የዚህ አይነቱ አካሄድ የታሪክ ባለሙያዎች የዘነጓቸውን የታሪክ ጉዳዮች በማስታወስ በኩል የራሱ ሚና ቢኖረውም የታሪክ ጥናት ዘርፍ ከሚፈልገው የጥናትና ምርምር የጥራት ደረጃ በተቃራነ መልኩ በዘፈቀደና በፍላጎት ብቻ የሚመራና የሚተነተን ጉዳይ እንዲሆን አድርጎታል። ስለ ትውልድ ስንነጋገርም የታሪክ ጥናት ዘርፍን ድንበር ባለመጋፋትና በተቻለ መጠን በቂ ስምምነት ባላቸው ታሪካዊ ሁነቶች ላይ ተመስርተን መሆን ይኖርበታል። ይሄ ትውልድ እንዲህ ነው፣ ያኛው ትውልድ እንዲያ ነው ብለን ስንነጋገር የታሪክ ጥያቄዎች መነሳታቸው አይቀርም። ዋናው ጉዳይ በጥቅል እውነታ ላይ ተመስርተን በቂ ስምምነትና ማስረጃ ያላቸው የታሪክ ሁነቶችን መነሻ አድርገን ሊያስተምረን በሚችል መልኩ የተከታታይ ትውልዶችን ጠባይና ሁኔታ መመርመር ነው። ስለዚህ ታሪካዊ ሁነቶች ዝርዝር ጉዳይ ላይ ከማተኮርና እነሱን ከመመርመር ይልቅ ጉልህ ታሪካዊ ክስተቶችን ታሳቢ ባደረገ መልኩ የትውልድን የጋራ ጠባይ መመርመር የተሻለ ነው። የትውልድን ጠባይ ለመመርመር በምናደርገው ሙከራ የሚገጥመን ሌላኛው ተግዳሮት አብዛኞቹ የምንመረምራቸው ትውልዶች አሁንም በኢትዮጵያ ፖለቲካ ውስጥ ሚናቸው ገና ያላለቀ መሆኑ ነው። በታሪክ ጥናት ዘርፍ ውስጥ ሂደታቸው ያላለቀ የታሪክ ሁነቶችን ማጥናት አስቸጋሪ ነው። ግለሰቦች የሚጠናው ታሪክ ውስጥ ቀጥተኛ ተሳትፎና ዝምድና ስላላቸው በታሪክ ጥናቱ ሀቀኝነት ላይ የራሳቸውን ተጽዕኖ ማሳረፋቸው አይቀርም። ስለሆነም ከዝርዝር የታሪክ ሁነቶች ይልቅ ጥቅል እውነታዎች ላይ ተመስርተን ትውልዶችን መፈተሽ፣ ከታሪክ ጥናት ዘርፍ ጋር የተያያዙ ማስረጃዎችና ታሪካዊ እውነቶች ላይ ከማተኮር ይልቅ ትውልድን ለመረዳት በሚጠቅሙ ወሳኝ ጉዳዮች ላይ በማተኮር ዋናውን ቁም ነገር እንዳነሰት መጠንቀቅ ይኖርብናል። ይህን ስናደርግ ትውልድን በስሜት ከማድነቅም ከመኮነንም ወጥተን እሳት አመድን ወለደ፣ አመድም እሳትን አዳፈነ ሳንል ለቀጣይ ትውልድ ግንባታችን ትምህርት በሚሰጥ መልኩ መሆን ይኖርበታል። ይሄ ትውልድን የመረዳትና የመመርመር ሙከራ ለክርክርና ሌላ አይነተኛ ረዳዶች ክፍት ነው። ዋናው ጉዳይ የትውልድን ጠባይና አመጣጥ ለመረዳት በምናደርገው ጥረት ውስጥ መሰረታዊ የሆኑ የትውልድ ስኬቶችንና ስህተቶችን ፈትሸን ተገቢውን ትምህርት መውሰዳችን ነው። የጥንታዊት ኢትዮጵያ ትውልዶች የነበራቸውን ሚናና ድርሻ ታሪክ የሚመሰክረው እኛም የምንዘክረው መሆኑ ሳይዘነጋ በዘመናዊት ኢትዮጵያ ትውልዶች ላይ የተለየ ትኩረት ማድረግ አስፈላጊ ነው። ይህም አንድም ለትዝታችን ቅርብ ለጥናትም ምቹ በመሆናቸው ሲሆን ሌላም የዛሬቱና የነገይቱ ኢትዮጵያ ዕጣ ፈንታ ላይ ያላቸውን ጉልህ ሚና ለመረዳትና ለማዛመድ ምቹ በመሆኑ ነው። ቀለምና ደም የኢትዮጵያ ትውልድ አመጣጥ። የኢትዮጵያ ታሪክ ጥናት በዋናነት በመሪዎቹ ዙሪያ የሚያጠነጥንና ትልቁን ትኩረቱን በፖለቲካ ታሪክ ላይ ያደረገ ነው። ለዚህ የተለያዩ ምክንያቶችን ማስቀመጥ ቢቻልም አንዱ ምክንያት ለታሪክ ዘጋቢዎች ቅርብና ተደራሽ የነበሩትና ትኩረት የሚስቡት የፖለቲካ መሪዎች በመሆናቸው ነው። ስለዚህ የዘመናዊት ኢትዮጵያን ትውልዶች አመጣጥ ለመመርመርና ጠባያቸውን ለመረዳት የተሻሉ የታሪክ ሰነዶችና ማስታወሻዎች ያሉበትን የዘመናዊት ኢትዮጵያን ታሪክ መመርመር ተመራጭ መንገድ ነው። የዘመናዊት ኢትዮጵያ ትውልዶች በተለያዩ እንግዳ ክስተቶችና የአኗኗር ለውጦች ተጽዕኖ ስር እንዲወድቁና በሚከሰቱ አዳዲስ ክስተቶች ምክንያት በየጊዜው ጉልህ የጠባይ ለውጥ እንዲኖራቸው ያደረገው የዘመናዊነት መምጣት ነው። ዘመናዊነት ስንል በአጭርና በቀላል አገላለጽ ይህን ዘመን የመሰለ የአኗኗር ዘይቤ ማለታችን ነው። በዓለም ታሪክ ከመካከለኛው ዘመን ማጠናቀቂያ አንስቶ እስከ 20ኛው መቶ ክፍለ ዘመን ያለው ዘመን ዘመናዊ የዓለም ታሪክ ተብሎ ይጠራል። ዘመናዊነት የሚለው ብያኔ ግን ይበልጥ ከ19ኛው መቶ ክፍለ ዘመን ማገባደጃ እስከ 20ኛው መቶ ክፍለ ዘመን መጀመሪያ የተፈጠረውን ኪነጥበባዊ ንቅናቄ ለመግለጽ ይውላል። ይሄ ኪነጥበባዊ ንቅናቄ መላውን ዓለም የናጠ የለውጥ ማዕበል ነው። ትውፊታዊ የሆነውን የጥበብና የባህል እይታ በማናወጥ አዳዲስ ፓራዳይሞች የፈጠረ ነው። አሁን በዓለማችን ላይ ያለው አይነት የሰው ልጆች የአኗኗር ዘይቤ በ18ኛው መቶ ክፍለ ዘመን የተጀመረ ነው። የካፒታሊዝም መምጣትና የኢንዱስትሪዎች መስፋፋት፣ የፖለቲካና የኢኮኖሚ አብዮቶች መበራከት፣ የከተማና የከተሜነት መስፋፋት፣ የዘመናዊ ትምህርት መጀመር፣ የዘመናዊ ሀገረ መንግስት መመስረት ወዘተ የሰው ልጆች አሁን ያላቸውን አይነት የራሱ ቀለም ያለው ያኖር ዘይቤ እንዲያዳብሩ አድርጓቸዋል። ዘመናዊነት ከዘመናት የሰው ልጆች ስልጣኔ መካከል የአንዱ ዘመን ስልጣኔ መጠሪያ ነው ማለት እንችላለን። የዚህ ስልጣኔ አንዱ ጉልህ መለያው የሰው ልጆች የፍጆታ ባህል ያዳበሩበትና በአያሌ ቁሳቁሶች የሚገለገሉበት ጊዜ መሆኑ ነው። የኢንዱስትሪ መስፋፋትን ተከትሎ ትውልዱ በየቀኑ የሚገለገልባቸውና የሚጠቀማቸው ቁሳቁሶች ብዛት የትየለሌ ነው። የምግቡና የመጠጡ አይነትና ብዛት፣ የልብሱና የመዋቢያ ዕቃዎች መበራከት፣ የመዝናኛዎቹ ቁጥርና አይነት መትረፍረፍ፣ የመጓጓዣ ዘዴዎች አማራጭ አይነት ወዘተ ዘመናዊ የሰው ልጅ ከጧት እስከ ማታ የተለያዩ ቁሳቁሶችን ሲጠቀም የሚውል ስልጣኔና ስኬትን በሚጠቀማቸው ቁሳቁሶች ብዛት የሚለካ ትልቅ የፍጆታ ማሽን የሚመስል አድርጎታል። በምርትና ምርታማነት ሂደትም አዳዲስ የግብርና ግብዓቶችና የእርሻ መሳሪያዎችን መጠቀም፣ አዳዲስ የኢንዱስትሪ ማሽኖችን መትከል፣ አዳዲስ የመጓጓዣ ዘዴዎችን መገልገል ወዘተ የዘመናዊ የሰው ልጆች አኗኗር መለያዎች ናቸው። ከዚህ ቁሳዊ ጠባዩ ባሻገር የሰው ልጅ በአጠቃላይ ፖለቲካዊ እሴቱና ባህሪውም ትልቅ ለውጥ ያደረገበት ጊዜ ነው ዘመናዊነት። የሰው ልጆች የእኩልነትና የነጻነት ጥያቄዎች የተነሱበትና የተለያዩ አብዮቶች የተካሄዱበት፣ የኢኮኖሚና የባህል ልዩነቶች ሳይገድቧቸው የሰው ልጆች መብቶች ሊከበሩ እንደሚገባ የተቀነቀነበት ጊዜ ነው ዘመናዊነት። የሰው ልጆች ለቡድናቸው የኃይል የበላይነት ከመታገል ባሻገር ሁሉም የሰው ልጆች እኩል መብት አላቸው የሚለውን ሐሳብ በሰፊው መገንዘብና ማስገንዘብ የጀመሩበት የታሪክ ምዕራፍ ነው ዘመናዊነት። በዚህም ምክንያት መሬት በጥቂቶች ብቻ የሚያዝበት የፊውዳሊዝም ስርዓት በሰው ልጆች ትግል ከታሪክ ጠፍቷል። ሀገራት በድንበር የታጠሩ ሉዓላዊና ቋሚ ግዛቶች እንጂ በየጊዜው ከሰራዊት ብዛትና አቅም ጋር የሚሰፉና የሚጠቡ ግዛት አጽዮች መሆናቸው ቀርቷል። የሰው ልጆች ፍላጎትና መብት በሕግ አግባብ በታጠረ በመርህ በተከለለ ማህበራዊ ውል እንዲንቀሳቀስ ተደርጓል። ይሄ የዘመናዊነት አመጣጥ በተለያዩ ሀገራት በተለያየ ጊዜና በተለያየ መልኩ የተካሄደ ቢሆንም ቀድመው ዘመናዊነት ውስጥ የገቡ ሀገራት በሌሎች ላይ ተጽዕኖ መፍጠራቸው አልቀረም። አዲሱን ስልጣኔ ከራሳቸው ባህል፣ ታሪክ፣ አኗኗር፣ ነባራዊ ሁኔታና የማህበረሰብ ጠባይ ጋር አስማምተውና አስታርቀው የራሱ ቀለም ያለው ዘመናዊነት የገነቡ ሀገራት እንዳሉ ሁሉ በቀደሙት ጀማሪዎች በተለይም በምዕራብ አውሮፓ ዘይቤዎች ተማርከው ብዙ ጣጣ ውስጥ የገቡ ሀገራትን በታሪክ ውስጥ ታይተዋል። የኢትዮጵያን ታሪክ የሚያጠኑ ልሂቃን ዘመናዊት ኢትዮጵያ የሚሏት ከአፄ ቴዎድሮስ በኋላ የመጣችውን ነው። ኢትዮጵያ ዘመናዊነትን የተቀበለችበት መንገድና በየጊዜው የነበሩ ትውልዶች በኢትዮጵያ አዲሱን ስልጣኔ ለማዳበር የሚያደርጉት ጥረት የትውልድን ጠባይ እንዲሁም የአሁኗን ኢትዮጵያ ፖለቲካዊና ኢኮኖሚያዊ ሁኔታን የቀረጸ ሂደት ነው። ለዚህ ሂደት ደግሞ ዘመናዊ ትምህርትን ማለትም ከባህላዊና ሃይማኖታዊ ትምህርቶች የዘለለውና ብዙሃኑ የሚሳተፉበትን ትምህርት የጀመረችበት ሂደት ትልቅ ሚና ተጫውቷል። ይህም በኢትዮጵያ የዘመናዊነት ጅማሮ ምሁራዊ ባህልና የትውልድ ጠባይ እጅግ የተሳሰሩ ጉዳዮች አድርጓቸዋል። ዘመናዊነት ከዘመናዊ ትምህርት ጋር የተያያዘ በመሆኑ ዘመናዊዎቹን ትውልዶች ከቀረጹ የታሪክ ሂደቶችና ክስተቶች ጀርባ ትውልዶቹ በጋራ ያለፉበት የትምህርት ሂደትና ምሁራዊ ጠባይ ትልቅ ሚና ተጫውቷል። በሌላ አነጋገር ዘመናዊነት ወደ ሀገራችን የገባውና ወደ መላው ሕዝብ እየሰረጸ የመጣው በተማሪዎችና በምሁራን በኩል ስለነበር የኢትዮጵያን የትምህርት ሁኔታና የምሁራኑን ጠባይ መመርመር፣ የኢትዮጵያን ዘመናዊ ትውልድ ጠባይ ለመረዳትና የኢትዮጵያን የትምህርት ሁኔታና የምሁራን ጠባይ መመርመር የኢትዮጵያን ዘመናዊ ትውልድ ጠባይ ለመረዳትና የሀገራችንን አሁናዊ ሁኔታ በአግባቡ ለመገንዘብ ያስችለናል። ስለሆነም በየጊዜው ካለፍንባቸው የታሪክ ክስተቶችና ሂደቶች ጋር የትምህርትን ጉዳይ አስተሳስረን መመልከቱ ዘመናዊነትን የተረዳንበትንና የሀገራችንን ፖለቲካዊ ኢኮኖሚ የቀረጽንበትን መንገድ ለመመርመር ይጠቅመናል። ሌላው የኢትዮጵያን ትውልድ ስንመረምር ትኩረት ልንሰጠው የሚገባ ጉዳይ ኢትዮጵያ ህልውናዋን ለማስጠበቅ ያደረገቻቸው የተለያዩ ጦርነቶች ናቸው። ቅኝ ገዢዎች አፍሪካን ለመቀራመት ያደረጓቸውን ዘመቻዎች በመመከትና የቅኝ ገዢዎች እርሾ በፈጠሯቸው አካባቢያዊ ጦርነቶች ብርቱ የህልውና ትግል በማድረግ ያለፈችባቸው ሂደቶች ትውልድን በመቅረጽ ረገድ ትልቅ ሚና ተጫውተዋል። ዘመናዊነትን በመገንባት ኢትዮጵያን ከኋላ ቀርነት ለማላቀቅና ህልውናዋን በአስተማማኝ ሁኔታ ለማረጋገጥ የተደረጉት ጥረቶች በየትውልዱ ባህሪ ላይ የራሳቸውን አሻራ አሳርፈዋል። በጥቅሉ ስንመለከተው የዘመናዊ ትውልዶቻችን አመጣጥ ከምሁራዊና ከጀግንነት ታሪካችን ይቀዳል፣ ከቀለምና ከደም ታሪካችን ጋር ይተሳሰራል። የኢትዮጵያን መጻፍና ጠመንጃ፣ ሀገር በቀሎቹን ሊቃውንትና ሰራዊት መረዳት፣ የየትውልዱን ጠባይና አሻራ ለመገንዘብና የኢትዮጵያን ህልውና ትግል ለመፈተሽ በእጅጉ ያግዛል። የህልውና ትግሉ የሚካሄደው በእውቀት ኃይል አሊያም በመሳሪያ ኃይል በመሆኑ ሁለቱን ጉዳዮች በአግባቡ መመርመር የየትውልዱን ስኬትና ስህተት አንጥሮ ለመለየት ይጠቅማል። እንግዲህ ዋናው ጥያቄ የጀግንነት ታሪካችን ላይ ያሳየናቸው የአይበገሬነት ተጋድሎዎች በምሁራዊ ታሪካችን ላይ ያልተደገሙት ለምንድን ነው የሚለው ነው። አድዋ ላይ ያሸነፍነው የምዕራባውያን የበላይነት መንፈስ በሶሻሊስት ርዕዮት በኩል እንዲሾልኮ ሊገባ ቻለ። በጠመንጃ ያሳየነው በራስ መተማመን እንዴት ራስን ታሪክን በሚያስንቁ ርዕዮተ ዓለሞች ተተካ? ይሄ ቀላል ጥያቄ አይደለም። አንድ በኩራት መንፈስ ራሱን ነፃነቱን የሚያስከብር በጀግንነት ለህልውናው የሚታገል መሸነፍን ፈጽሞ የማያውቅና የማይወድ ኩሩና ጀግና ህዝብ ራሱንና ወጉን በሚጠላና በሚያጥላላ የፈረንጅን ሁሉ ነገር በሚያደንቅ ስለ ፈረንጅ ስልጣኔ ብቻ በሚያወራ የዘመን መንፈስ እንዴት ተወሰደ? በጠመንጃው አሸነፈን ለምን በመጻፉ እየተሸነፈን መጣ? በደማችን የጻፍነውን ገድል ለምን በቀለማችን አደበዘዝ ነው? የመደመር ትውልድ አብይ አህመድ